በወቅታዊ ጉዳዮች የተላለፈ መልዕክትና ሀገራዊ ጥሪ እንደሚከተለው ይቀርባል። ኢትዮጵያ ሀገራችን በዘመናት መካከል ያጋጠማትን ፈተናዎችና የተጋጠማትን የክፋት ኃይላት ሁሉ ድል በመንሳት ታፍራና ተከብራ ነጻነቷን አስጠብቃ ኖራለች። ጀግኖች እናቶቻችንና አባቶቻችን የውጭ ወራሪዎችን ብቻ ሳይሆን የውስጥ ባንዳዎችን በማንበርከክ የዛሬቱን ኢትዮጵያ በነፍሳቸው ተወራርደው ለእኛ አቆይተውልናል። በታሪክ አጋጣሚ ዛሬም ኢትዮጵያ ያጠባቁቷን ባጎረሰጇን የሚነክሱ ከሃዲዎች ያዳክሟትና ሊበትኗት ከቅርብና ከሩቅ ከተነሱም ኃይላት ጋር በመመሳጠር አቆብቆበው ተነስተዋል። ሀገራችን የድህነት የጭቆና ቡትቷን አሸንጥራ በመጣል ወደ አይቀሬው የብልጽግና ጎዳናዋን ለመግባት ታጥቃ በተነሳችበት በዚህ ወሳኝ ወቅት ትንሣያችን የማስደሳቸው ሲያሰማ የከረመው ህወሓት የጠላቶቻችን መጋለቢያ ፈረስ በመሆን ሰላማችንን ለማደፍረስና ሀገራችንን ለማፍረስ የጥፋት ነጋሪቱን እየደለቀ ይገኛል። እንደሚታወቀው የኢትዮጵያ ህዝብ የወያኔ አሸባሪ ቡድን የነበረበትን ችግር እያወቀ እንኳን ብዙ ድሎችንና 27 የመታረሚያ ዓመታትን ሰጥቶታል። አሸባሪ ቡድኑ ግን በሴራ ተጠንስሶ በጥፋት ያደገ ነውና የሚብስበት እንጂ የሚታረም አልሆነም። ይህ የጥፋት ኃይል በህዝብ ቁጣ ከስልጣን ከተወገደ በኋላም ቢሆን የተሰጠውን ተደጋጋሚ የመታረም እድል ለመጠቀም አልፈለገም። ይልቁንም መቀሌ ላይ መሽጎ ኢትዮጵያን ለማፍረስ ከውጭና ከውስጥ ጠላቶች ጋር በማሴር ጊዜውንና የዘረፈውን ገንዘብ ሲረጭ ከርሟል። በዚህም የተነሳ ግጭት፣ መፈናቀል፣ አሰቃቂ ግድያን በመላ ሀገራችን መለኮስና ማስፋፋት የዕለት ተግባሮቹ አድርጎ ቆይቷል። የትግራይ ህዝብ በዚህ ለጥፋት ተጠንሶ ለአፍራሽነት በተወለደ አሸባሪ ቡድን የተነሳ እንዳይጎዳ በማለት መንግስታችን ችግሩን በሰላማዊ መንገድ ለመፍታት ያልሞከረ መንገድ አልነበረም። ስድብና መንጓጥጡን ሳያስወጣው እስከ መጨረሻው ሰዓት መንግስት ሁሉንም የሰላም የሽምግልና መንገድን ተግባራዊ አድርጓል። በተቃራኒው ይህ የጥፋት ኃይል የፈጸማቸው ልዩ ልዩ ግፎች አልበቃ ብሎት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ በፈጸመው በታሪካችን የማይረሳ አሰቃቂ ጥፋት ሁሉን ነገር ከቁጥጥር ውጭ አድርጎታል። ጀግናው የመከላከያ ኃይላችንም ከአማራና ከአፋር ሚሊሻና ልዩ ኃይል ጋር በመሆን ይህንን የጥፋት ኃይል መጥቶ አከርካሪውን በመስበር የቡድኑ አባላት በተንቤን ጉድጓዶች እንዲወሸቁ ተገደዋል። ከአመራሮቹ ብዙዎቹ ተደመሰሱ፣ ከፊሎቹ ተማረኩ፣ ጥቂቶቹም በየዋሻውና በሰላማዊ ህዝቡ ጉያ ውስጥ ገብተው ተሸጉጡም። ህግን ከማስከበሩ ተግባር ጎን ለጎን መንግስት የትግራይ ክልልን ከዚህ የጥፋት ኃይል ነጻ ለማድረግ ያፈረሱትን መሰረተ ልማቶች ለመገንባት ህዝቡ ራሱን በራሱ እንዲያስተዳድር ለማስቻል ሰብአዊ እርዳታ ለህዝቡ ለማድረስ በሂደቱ የተፈጸሙ ጥፋቶችን ለማረምና የጤናና የትምህርት አገልግሎቶች እንዲጀመሩ ለማድረግ ባለፉት 8 ወራት በሙሉ ጉልበቱ ተግቷል። በዚህ ሂደት ውስጥ የጁንታው ርዝራጆች በህዝቡ ውስጥ ተዘግዘገው ህዝቡን ለጥፋት እየቀሰቀሱ በሚፈጥሩት ቀውስ የትግራይ ህዝብ የተረጋጋ ኑሮ ለመኖር አልቻለም። የእርዳታ ስርጭትን ለማስተጓጎል መሰረተ ልማቶች እንደገና ስራ እንዳይጀምሩ በማደናቀፍ የጤናና የትምህርት ተቋማትን በማውደም የአካባቢ አመራሮችን በአሰቃቂ ሁኔታ በመግደል ገበሬው ተረጋግቶ እንዳያርስ የእርሻ ስራውን በማስተጓጎል የመልሶ ግንባታ ተግባራትን ማደናቀፉን የሙሉ ጊዜ ስራቸው አደረጉት። ችግሩን ለማባባስ በሚፈልጉት ኃይላት ጆሮን የተጠመዘዘው ዓለም አቀፉ ማህበረሰብም የሂደቱን ውስብስብ ጠባይና የአሸባሪውን የጥፋት ባህሪ ለመገንዘብ ባለመፈለግ እውነትን ትቶ የአጥፊውን አካል ጩኸት አስተጋባም። ቡድኑ በረዥም የስልጣን ዘመን የፈጸመውን አሰቃቂ የሰብአዊ መብት ጥሰትና የሚሊዮኖችን ህልውና የማጥፋት ስራ በዝምታ የተመለከተ ዓለም አቀፍ አካላት ዛሬ አጥፊውን ኃይል ለራሳቸው አጀንዳ ማስፈጸሚያነት ስለሚፈልጉ እርሱን ለማዳን ሲሉ የመንግስት መልካም ጥረት እንዳላዩ ለማለፍ መርጠዋል። ታወቀው በሰላማዊ ጊዜ እንኳን በትግራይ ክልል 1/3 የሚሆነው ህዝብ በሴፍቲኔት ድጋፍ የሚደረግለት ነው። ባለፈው የምርት ወቅትም በአንበጣ መንጋና በኮሮና ምክንያት ህዝቡ ከፍተኛ የኢኮኖሚ ጉዳት እንዳገኘው ይታወቃል። በዚህ መካከል በትግራይ የተጀመረው ዘመቻ በኋላ ሌላ የክረምት ወቅት መጣም። ዘመቻው ከቀጠለና 2 ክረምቶችን ሳይረጋጋ ካሳለፈ ህዝቡ ላይ የሚደርሰው ቀውስ ከፍተኛ ይሆናል በሚል እምነት መንግስት የተጠናጠን የተኩስ አቁም አድርጎ መከላከያ ከትግራይ አካባቢዎች እንዲወጣ ወሰነ። መንግስት የተናጠል የተኩስ አቁሙን ያደረገው በዋናነት ለገበሬውና ለህዝቡ ሲል ነበር። ከአሸባሪ ጁንታ እስከ ዘላለሙ ካልተለያየ በቀር ገበሬው ተረጋግቶ ማረስ እንደማይችል ግልጽ ሆኗል።
እንኳንስ የትግራይ ገበሬ ወደ እርሻው ሊመለስ ቀርቶ አሸባሪው ጁንታ አጎራባች አካባቢዎች የሚገኙ ገበሬዎች እንዲያርሱ ማወቅ ከጀመረ ውሎ አድሯል። ዓለም አቀፉ ማህበረሰብ አስፈላጊ እርዳታ እንዳይደርስና ሰብአዊ መብቶች እንዳይከበሩ የሀገር መከላከያ እንቅፋት ሆኗል እያለ በክስ ጆሮአችንን ሲያደነቁረን እንደከረመ ይታወሳል። አሁን የሀገር መከላከያ ሰራዊታችን የተኩስ አቁም አድርጎ ከወጣ በኋላ ግን ህፃናት ለጦርነት ሲሰለፉ እርዳታ የጦርነት መሳሪያ ሲሆን እናቶችና ወጣቶች ሴቶች ሲደፈሩ የእምነት ተቋማት የጦር መለማመጃዎች የጦር መሳሪያ መጋዘንም ሲደረጉ የእርዳታ እህል ጫኑ መኪናዎች ወደ ትግራይ ክልል እንዳይገቡ በጁንታው የጥፋት ተግባር ሲሰጓጎሉ በአፋር ክልል በአንድ የክልልና ተቋም የተጠለሉ ከ200 የሚበልጡ ሰዎች ሲያርድ ከ300 ሺህ በላይ ዜጋ ደግሞ ሲፈናቀል ዓለም አቀፉ ማህበረሰብ ጭምር እውነታው ምን እንደሆነ ለማወቅ ፍላጎት ያለው አካል ሁሉ ለመታዘብ ችሏል። ከእውነት ይልቅ ሐሰቱን ማድመቅ የሚፈልገው በዚያው ተግባራቸውም ቀጥለዋል። ለመንግሥት ረት ተገቢን ዋጋ መንፈጋቸው ሳይንስ በእርዳታ ሰበብ ጁንታው የሚደግፍ ተግባር ሲፈጽሙም እጅ ከፍንጅ የተያዙም አሉ። መንግስት የተናጠል የተኩስ አቁሙን ከማድረጉ በፊት መቀሌ ውስጥ 400 ሺህ ኩንታል የእርዳታ እህል፣ 2.5 ሚሊዮን ሊትር የምግብ ዘይት፣ 14 ሚሊዮን ሊትር ነዳጅ፣ 536,979 ኩንታል ማዳበሪያና 37,599 ኩንታል ምርጥ ዘር በመንግስት ገንዘብ ተገዝቶ ለህዝቡ ደህንነት ሲባል አስቀምጧል። መታረስ ከሚችለው መሬት 70% እንዲታረስም ተደርጓል። በተጨማሪ ኋላ ቢሆን መንገዶችን በማመቻቸት የእርዳታ አቅርቦት እንዳይቋረጥም ተሰርቷል። ለሰብአዊ እርዳታ የሚሆን የአውሮፕላን በረራም ተፈቅዷል። የዚህ ሁሉ ምክንያቱ በአሸባሪ ጁንታ ምክንያት በትግራይ ክልል ያለው ህዝባችን እንዳይቸገር በማሰብ ነበር። ከሀዲው የጁንታ ቡድን ግን ኢትዮጵያን ለመበተን ከተነሳበት የአሸባሪነት ባህሪው ሊላቀቅ አልቻለም። የአማራንና የአፋር ክልሎች አጎራባች ህዝቦችን መግደልና መዝረፍን ቀጥሏል። ገበሬዎችን እንዳያርሱም አስተጓጉሏል። ገዳማትን ሳይቀር ዘርፏል። የእርዳታ መኪናዎችን ወደ ትግራይ ከመግባትም አግዷል። መንግስት መቀሌ ውስጥ ያከማቸውን እህልም ጁንታው አይዝመቱልኝም ላላቸው ሰዎች እንዳይታደል ከልክሏል። የሀገር መከላከያ ሰራዊታችንና የክልሉ ልዩ ኃይሎች መንግስት የወሰነውን የተኩስ አቁም በማክበር እርምጃ ከመውሰድ ቢቆጠቡም አሸባሪ ጁንታ ግን የድፍረት ሰምቶት የጥፋት ስራውን ቀጥሎበታል። የህወሓት ዓላማና ግብ ኢትዮጵያን ማፈራረስ እንደሆነ አመራሮቹ በእብሪት ተናግረዋል። ለዓላማ ማሳካትም በብዙ የውጭ ኃይሎች በመታገዝ ለበለጠ ጥፋት ምላጭ መሳብንም መርጧል። ወጣቶችን በኩይ ፕሮፓጋንዳ በመደለልና ህፃናትን በሐሽሽ እንዲናወዙ በማድረግ ለጦርነት እየመለመለ በአፈሙዝ የሚነዱ አዛውንቶችን ጭምር እያሰለፈም ይገኛል። ያሸብ ህዝብ አስጨራሽ የሆነ የሽፍትነት አካሄድ መሆኑን ለዓለም አቀፉ ማህበረሰብም ሆነ ለትግራይ ህዝብ በተደጋጋሚ ተናግረናል፣ አስጠንቅቀናል። ጁንታው እየከፈተ ያለው ጥቃት ህዝባዊ መልክ እንዲይዝ በማድረግ ስለሆነም መመከት የሚገባውም በዚያው አግባብ ነው። የመላው ህዝባችንን የማያዳግም ምላሽም ሊያገኝ ይገባል። ባለፉት ጊዜያት ህዝባችን በአራቱም አቅጣጫ አሸባሪውን የህወሓት ኃይል ከታሪክ ገጽ ለመደምሰስ ቁርጠኝነቱን አሳይቷል። ህዝባችን በቁርጠኝነቱ እንደሚገፋበትም ምንም ጥርጥር የለውም። የሀገር መከላከያ ሰራዊታችን፣ የክልል ልዩ ኃይሎችና ሚሊሻዎች ይህንን ኢትዮጵያን ለማፈራረስ የተነሳ የክህደት ኃይልና የውጭ እጆች ስውር ደባ ለመደምሰስ ብርቱና የማያዳግም ክንዳችሁን እንድታሳርፉ አቅጣጫ ተቀምጦላችኋል። ሀገር መከላከል ዘመቻው ለመሳተፍ እድሜያችሁና አቅማችሁ የሚፈቅድላችሁ ኢትዮጵያን ሁሉ የመከላከያ ሰራዊቱን ልዩ ኃይሉንና ሚሊሻውን በመቀላቀል የሀገር ዘብነታችሁን የምታሳዩበት ትክክለኛ ጊዜውም አሁን ነው። የጸጥታ ኃይሎች በቀጥታ ለመቀላቀል ያልተቻለው የህብረተሰብ ክፍልም ከመቼውም ጊዜ በላይ ወገቡን አስሮ በልማት ስራዎች ላይ ተሳትፎውን ማጠናከር አለበት። የመንግስት ሰራተኛውን በሙሉ አቅሙ ያለ ቢሮክራሲ ስራውን ያከናውን። ሁሉም ዜጋ ነቅቶ አካባቢውን ይጠብቅ። የጁንታው ተላላኪዎች የጥፋት ተልኳቸውን እንዳይፈጽሙ ህዝባችን በአይነ ቁራኛም ይከታተል። ከዚህ ባለፈ ለሰራዊቱ የሚሆን ስንቅ በማዘጋጀትና የሞራል ድጋፍ በማድረግ ብርቱ ደጀን ይሁን። ሚዲያዎች፣ የኪነ ጥበብ ባለሙያዎችና ማህበራዊ አንቂዎች ህዝቡ ከሀገር ጎን እንዲቆም የበኩላችሁን አስተዋጽኦ እንድታበረክቱም ይጠበቃል። አሸባሪው ጁንታ ሰላማዊ ሰዎች አስመስሎ በየአካባቢው ያሰማራቸው
ሰላዮችና የጥፋት ተላላኪዎችን ለመከታተል ለማጋለጥ እንዲቻለን ያንዳንዱ ኢትዮጵያዊ ለሀገሩ አይንና ጆሮ በመሆን ከጸጥታ አካላት ጋር በቅርበት ሊሰራ ይገባል። ሀገር የሚያጠፋ ሲገጥማቸው ስንቃቸውን ባህያ አመላቸውን በጉያ አድርገው ዘምተዋል። ሴቶችና ጎልማሶች እናም ስንፋለም መጠቀሚያ የሆነውን የትግራይ ህዝብ ብሎም መላዋ ኢትዮጵያን ካሸባሪ ቡድን ነጻ ለማውጣትና የሀገራችንን ሰላምና አንድነት ለማስከበር ነው። ትግራችን ካሸባሪ ጁንታ ጀርባ ላይ ተፈናጠው ሀገራችንን ለማፈራረስና ኢትዮጵያን ህልውና ለማጨለም ከተነሱ የቅርብና የሩቅ ኃይላትና ሀገራት ጋር ጭምር ነው። ስለዚህ ሁሉም ሀገር ወዳድ ሉዓላዊነቱን ለማስጠበቅ በሙሉ ልቡ ይሰለፍ። አንድ እንደ ጥንቱ ዛሬም የሀገሩን ክብር ላለማስደፈር ቆርጦ ይነሳ። የእውነት ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖራለች። የኛም ስም በታሪክ መዝገብ በጀግንነት ተመዝግቦ ይኖራል። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ከአሁን የደረሰንን መረጃ ነው ተመልካቾቻችን በሰበርነት ወደ እናንተ ያደረስነው። በወቅታዊ ጉዳዮች ላይ የተላለፈ መልዕክትና ሀገራዊ ጥሪ ነበር ወደ እናንተ